ምህረት የማያደርግ አገልጋይ እንደ አውሮፓውያን አቆጣጠር ጁላይ 23 ቀን 2020 ዓመተ ምህረት መልእክቱን የተቀበለችው ሲስተር ክሌር ትርጉምና ንባብ ዘኤንዴስ ሚኒስትሪስ። የኔ ውድ ቤተሰቦች፣ ከቅርብ ጊዜ ወዲህ ስለማደርገው ስህተትና ጉድለት የበለጠ መስማት አለባቸው እያልኩ ጌታን ስጠይቀው ነበር። እርሱም ህብረተሰቡን ሊያጠፉ የሚችሉትን ዋና የተባሉ ጉድለቶችን ለማጋለጥ ብዙም አልቆየም። ከኛ ጋር አብረው ከሚኖሩት ውስጥ የህይወት ልምድ ያላቸውና የሌላቸው ሰዎች ይገኛሉ። አንድ ወጣት አለ። ይህ ወጣት የተለየና ራሱን ለጌታ የሰጠ ነው። በእውነቱ ከሆነ ሁሉን ነገሩን ትቶ ወደዚህ ለመምጣት የፈጀበት አንድ ሌሊት ብቻ ነበር። ብዙ ደብዳቤዎችን ጽፎልኝ ከኔ መልስ ሲጠብቅ አመት ያህል የቆየ ይመስለኛል። እናም አንድ ቀን ኢሜል ሳደርግለት ወዲያው ምላሽ በመስጠት በስልክ ካወራን በኋላ ያለውን ሁሉ ትቶ በአውቶቡስ በመሳፈር በሚቀጥለው ቀን እዚህ የመጣ ልጅ ነው። ከፊታችን ሊያጋጥመን የሚችለውን ችግር ግን ማናችንም አናውቅም ነበር። ከእኛ መካከል እንደ እርሱ በዕድሜ ትንሽ የሆነ የለም። ምናልባት ይህም ብቸኝነት እንዲሰማው አድርጎት ሊሆን ይችላል። በልጅነቱ ደግሞ ብዙ የጉዳት ዘመኖችን ያሳለፈ ልጅ ነው። በሕፃንነቱ ያደገው በሱስ በተጠመዱ ቤተሰብ ውስጥ በመሆኑ ብዙ የሁከትና የድብደባ ህይወት ያሳለፈ ልጅ ነው። አንዳንድ ጊዜ ለብዙ ቀናት ምግብ ሳይበላ የሚያሳልፍባቸው ቀናት ነበሩ። ነገር ግን እንደራበው ቢናገር እንኳን ስለሚመታ ለእናቱ ለመንገር አይደፍርም ነበር። ይህንን ሲነግረኝ ለአንዳንድ ነገሮች ለምን የሚያመነታ እንደሚመስል ገባኝ። ከዚህም በኋላ ከአያቱ ጋር ለመኖር ሲሄድ ደግሞ አንድ ነገር እንዲሰራና በጣቱ እንኳን አንድ ነገር እንዲነካ አትፈቅደለትም ነበር። በፊት በጭራሽ ሰርቶ ባያውቅም እንኳን እኔን እዚህ የቤት ስራ ያግዘኛል። ታዲያ ምንም ልምድ ስለሌለው ነገሮችን ገና ከመጀመሪያው መጀመር ነበረብን። እኔ ደግሞ ነገሮችን ፍጹም በሆነ አይነት መልኩ እንዲሰራ የምፈልግ አይነት ሰው ነኝ። ስለዚህ ይህ እንዲሆን ሁልጊዜ እታገላለሁ። በጣም የሚያሳዝነው ምንም ቢለፋ እንኳን አንድ የምለው ነገር አይጠፋም። በዚህ ማፈር አለብኝ። ነገር ግን ደግሞ ለእርሱ ትልቅ ፍቅር ስላለኝ የኔን ስህተት እያካፈልኩት ብዙ ጊዜ አበረታተዋለሁ። ከዚህ ሁሉ በበለጠ ደግሞ ከወላጅ እናቱ ያጣውን ፍቅር ገደብ በሌለው መልኩ ከኔ ያስፈልገዋል። ጊዜ እያለፈ በሄደ ቁጥር ታዲያ በእርሱ ላይ የበለጠ ትዕግስት እያጣሁ መጣሁ። ጭራቅ እየሆንኩ ስሄድ ራሴን አየዋለሁ። በመጨረሻውም ጌታ ባለቤቴን ሕዝቅኤልን አስረዳው። ባለቤቴም እያደረግኩት ያለሁት ነገር ጌታን እንዳላስደሰተው፣ ችግሩም ልጁ ቀሰስተኛ ሆኖ ሳይሆን እኔ ትዕግስት በማጣቴና ፍርድ የመስጠት ዝንባሌ እንዳደረብኝ በግልጽ ነገረኝ። በዛው ቀን አንድ ላይ ተሰብስበን የምናነበውን ስከፍት ምህረት የማያደርግ አገልጋይ የሚለው ወጣልኝ። ማቴዎስ 18 ከቁጥር 21 ጀምሮ እንዲህ ይነበባል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ፣ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባሮች ባልንጀሮቹ 100 ዲናር ዕዳ ያለበትን
አንዱን አገኘና እዳህን ከፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ ሁሉንም እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ እዳውን እስኪከፈል ድረስ በወህኒ አኖሩ። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንኸኝ ያን እዳ ሁሉ ተውሁልህ። እኔ እንደማርሁ ባልንጀራህን የሆነውን ያን ባሪያህን ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና እዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባት ያደርግባችኋል። ጌታ እንዲህ በማለት ጀመረ። በህብረት አብሮ የመኖር ህይወት የሚመለከተው ምን ውጤት እንደተገኘ ሳይሆን እኔን ለመምሰል የምትለወጡበት ጉዞ ነው። በዚህም ጉዞ እኔ ለአንቺ በህይወቴ የገለጥኩትን ፍቅር፣ ይቅርታ ማድረግንና ከሌሎች ጋር በትዕግስት መኖርን የምትለማመጅበት ህይወት ነው። በፍቅር ካልሆነ በስተቀር ሰዎችን መረዳትና መምራት አትችም። ሁልጊዜም ቢሆን ራስሽን በዛ ሰው ጫማ ውስጥ በማስገባት ሁኔታቸው በጥልቅ እየገባሽ የምትጓዥ መሆን አለበት። ከሌሎች ጋር ያለሽ ትዕግስት እኔ ከአንቺ ጋር እንዳለኝ ትዕግስት ጥልቅና የማያልቅ አይነት መሆን አለበት። በጎ መሆን ያለበት እንደ እረኛው ነው። ከባድ የትዕግስት ማጣት ስህተት በመፈጸምሽ ምክንያት ሌሎችም በወንድሞቻቸውና በእህቶቻቸው ላይ እንዴት መሆን እንዳለባቸው እያሳየሻቸው ነው። ይህ ድርጊት የትችት መንፈስ ወደ ህብረተሰቡ ለመግባት ዋና በር ከፋች ሆኖ ነበር። በክሌር ውስጥ ምንም የፍርድ ጣት እንዲገባ መፍቀድ የለብሽም ነበር። እዚህ ጋር አንድ ሀሳብ ልሰጥ እፈልጋለሁ። ይህ ነገር በእኔ ውስጥ እያደገ የመጣና ጠንካራም ነበር። ለዚህ ሰው የሚሰማኝ በጣም ጠንካራ ቋሚና ጥልቅ የሆነ ስሜታዊ ምላሽ ነበር። ደግሞም የሚያስጠላ ነበር። በእውነት ለመነጋገር በጣም አስቀያሚና ጠንካራ ነበር። ለምንድን ነው እንደዚህ ጠንካራ የሆነ ስሜት የሚሰማኝ በማለት ጥያቄ ፈጥሮብኝ ነበር። እናም እንደዚህ ጠንካራ የሆነበት ምክንያት የአጋንንት ስለሆነ ነው። ይህም እንቅስቃሴ የተጀመረው ህብረተሰባችንን ለመከፋፈል ነበር። ኢየሱስም እንዲህ በማለት ቀጠለ። የተወደድሽ ወይ፣ ይህ አንቺን ለመገሰጽ ሳይሆን ይህ ልብሽን እንደ እናቴ ያህል እንኳን አፍቃሪና ንጹሕ እንድታደርጊው ማስጠንቀቂያ ነው። ምክንያቱም ሌሎችን እንደምታስተምሪው አንቺም እንደዛው ማድረግ ስላለብሽ ነው። ሰይጣን ድካምሽንና የጸባይሽን ጉድለት በማግኘት በሙሉ ኃይል ከስጋሽ ጋር ጦርነት ላይ እንድትሆኝና ይህም ቆሻሻ በውስጥሽ ከሞላ በኋላ ወደ ሌሎች እንዲፈስ በማድረግ ነው የሚሰራው። ትዕግስት ማጣት የሚመጣው አንድ ነገር በትክክልና ቶሎ እንዲደረግ ከመፈለግ ከግል ፍላጎት ወይም ጥቅም አንጻር ነው። ነገር ግን በህብረተሰብ ህይወት ውስጥ የትኩረት አቅጣጫ ነገሮች መከናወናቸው ላይ ሳይሆን የወንድማማች ፍቅር ላይ ነው። ክሌር፣ ከአንቺም ጋር የማደርገው ይህንኑ ስለሆነ ለሌሎችም ማድረግ ያለብሽ እንደዚህ ነው። መነሻው ምን እንደሆነ ተመልከቺ። በስራ ላይ ያለውንም ኃይል ተረጂ። ምላሹ አዝጋሚ የሆነና ትጋት የጎደለውን ክፍተቱን ለመሙላት ስሪ። ደግሞም ወደ ችግሩ ምንጭ ሂጂ። ይህንን እንደምታደርጊ ደግሞ አውቃለሁ። በተለይም ነገሮችን እንዲለወጡ በማድረግ ለችግሮቹ መፍትሄ አቅርቢ። ነገሩ ሊያመጣ የሚችለውን ሁሉ ዙሪያውን መዝኚ። በእኔ አስተያየት አንጻር አንቺ መሆን ያለብሽን ያህል አለመሆንሽን ባውቅም ወደ ነበርሽበት እንድትመለሽ አላደረግኩም ወይም አልተውኩሽም። አሁንም ከአንቺ ጋር እየሰራሁ ነው። የእኔ ልጆች
የራሳችሁን ኃጢአትና ስህተት ማወቅ እንዴት አስፈልጋችሁ መሰላችሁ? ከዚህ ውቀት ውጪ ትህቢተኞችና የራሳችሁን ጽድቅ የምትቆጥሩ ትሆናላችሁ። እንደዚህ ከሆናችሁ ደግሞ እኔ ለጠራኋችሁ ጥሪ ብቁ አትሆኑ። እስቲ በመገብ ጉዳይ ላይ ራስሽን መካድ ያቃተሽን ተመልከቺ። ለስንት ጊዜ ነው እንድትለወጪ የጠበቅኩሽ? አንቺስ ያንን ለማሻሻል ምን ያህል ሙከራ አደረግሽ? የኔ ምላሽ ደግሞ ያደረግሽው ሙከራ በቂ አልነበረም ነው። ይህንን ምለው ልከስሽ አይደለም። ይህንን የምናገረው በሰዎች ላይ ጉድለት ስታገኚ ወደ ትክክለኛው አመለካከት እንድትመጪ ነው። እኔ በምግብ በኩል ለአንቺ ትዕግስት እንዳደረግኩት አንቺም ለሌሎች ትዕግስት እንድታደርጊ ነው። ይህ ስለ ስራሽ ማን እንደሆንሽ ወይም እንዳልሆንሽ አብዮታዊ አመለካከት ይሰጥሻል። በመሬት ጉድጓድ ውስጥ ተደብቃ የነበረችውን ቆሻሻ የምትሸተውንና ፍጹም ጠፍታ የነበረችውን የአራት ዓመቷን ልጅ አስታውሺ። ስለ አንቺ ሁኔታ የሚያሳየውን የሰጠሁሽን ራእይ ታስታውሻለሽ? አዎ፣ ያንን ራእይ ጌታ የሰጠኝ ማን ነበር ስሙ? ያ በመሬት ውስጥ ተደብቆ በመጨረሻ የተገኘው የኢራቅ ጀነራል ሳዳም ሁሴን ከተገኘ ከጥቂት ጊዜ በኋላ ነበር። ከዚያ በኋላ ብዙም ሳይቆይ ነው ጌታ የኔን ሁኔታ በተመሳሳይ መልኩ፣ ነገር ግን በፍጹም ምንም የማታውቅና ቆሻሻ የአራት ዓመት ልጅ አድርጎ ራሴን በራእይ ያሳየኝ። የአንቺን ሁኔታ የሚያሳየውን የሰጠውሽን ይህንን ራእይ አስታውሺ። ይህም ሁኔታ ትዕግስት ማጣትሽንና ከአንቺ የተለየውን አሳሳቢ የሚሆንብሽን የሚያሳይ ነው። ክሌር፣ ይህንን አጋንንት ከህይወትሽ አስወግጂ። አንቺ ይህንን ካደረግሽ ጠላት በህብረተሰባችሁ ውስጥ መግቢያ ቀዳዳ አያገኝም። በጎች የሚጓዙት እንደ እረኛቸው ነው። የተወደድሽ፣ ይህንን ሁልጊዜ አስታውሺ። ጌታ፣ በጣም በጣም አዝናለሁ። በአንተ እርዳታ ይህንን አስቀያሚነትን አሸንፋለሁ። የኔ ፍቅር፣ ይቅርታ አድርጌልሻለሁ። ይህንን ስህተት እንድታሸንፊ የሚያስፈልግሽን ጸጋ አሁን አካፍልሻለሁ። በተጨማሪም በማንም ላይ አንድ ዘለላ ፍርድ እንኳን በልብሽ ውስጥ ባገኝ፣ በጠላቶችሽ ላይ እንኳን ቢሆን፣ ደግሞም ብዙ ጠላቶች አሉሽ፣ መጾም የምትችይበትን ጸጋ በመስጠት እረዳሻለሁ። ጌታ አመሰግናለሁ፣ ደግሞም አፈቅርሃለሁ። እኔም ከምትገምችው በላይ እወድሻለሁ። ይህንንም አብረን እናሸንፈዋለን። ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል። ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል። ጌታ ሆይ፣ እኔ ደጋግሜ ኃጢአትን ሰርቻለሁ። እኔ ላንተ የምገባ አይደለሁም። ለዚህም ይቅርታ እንድታደርግልኝ እለምንሃለሁ። ራስ ወዳድነትና እብሪት ስለተሞላው ሕይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን እንደገና መወለድ እፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ሕይወቴን ላንተ አሳልፌ እሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምረኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።